አሰላሙ አለይኩም ውድ የጅዳ ፎር ኢትዮ ተከታታዮች እንዴት ናችሁ? ሰላም ናችሁ? የአላህ ሰላምታ በእናንተ ላይ ይብዛ። በድጋሚ ይህ ጅዳ ፎር ኢትዮ ነው። ጓደኞቼ እንዴት ናችሁ? አሁን ቀጥታ በጣም ረቀቅ ያለና አሪፍ አፕ ለዛሬ ዘና የሚያደርገን አፕ ይዤላችሁ መጥቻለሁ። ያው እንደምታውቁት ቀጥታ ወደ አፕ ወስዳችኋለሁ። ወደዛ ከመግባታችን በፊት ወደ ዩቲዩብ ገብታችሁ ቀጥታ ፔጃችንን ሰብስክራይብ እንድታደርጉን እንጋብዛችኋለን። ጅዳ ፎር ኢትዮ ብላችሁ ሰርች ካደረጋችሁ ቀጥታ ይመጣላችኋል። ይህ የኛ ፔጅ ነው ጓደኞቼ፣ ሰብስክራይብ አድርጉ። የተመቻችሁን ላይክ ግጩት። አስተያየትና ጥያቄ ካላችሁ በኮመንት አሳውቁን ጓደኞቼ። ዛሬ አሪፍና ዘና የሚያደርገው አፕ ማን ነው እሱ? ግራቪቲ ላውንች ይባላል። ግራቪቲ ላውንች ይባላል። ኦኬ ጓደኞቼ፣ ግራቪቲ ላውንችን ከመክፈታችን በፊት ከየት ነው የምናገኘው? ቀጥታ ፕሌይ ስቶር እንገባለን። ቀጥታ ፕሌይ ስቶር ገብተን ግራቪቲ ብለን ከጻፍን ቀጥታ ይመጣልናል ማለት ነው። ራሱ ግራቪቲ እንደዚህ ራሱ ከጻፍን ይመጣልናል። ይህ እንደምታዩት እሱ ራሱ ነው ማለት ነው። ኦኬ እንደዚህ ይከፍትልናል። እኔ ኦፕን አደርገዋለሁ ማለት ነው ጓደኞቼ። በነገራችን ላይ ሊንኩን ችግር የለውም ከስር ዩቲዩብ ስር ከስር ሊንኩን አስቀምጥላችኋለሁ። ኦኬ ቀጥታ አሁን ወደ አፑ ልውሰዳቸው። ግራቪቲ ላውንች አሁን እንደምታዩት ሳምሰንግም ሆነ ህዋዊ ስልኮች ያው ማንም በመጠቀም እንደፈለገን በማንቀሳቀስ እንችላለን፣ እና እንደዚህ አፕሊኬሽናችንን ማለት ነው። በነገራችን ላይ ይሄ እንደምትመለከቱ ወደ 130 ወደ 140 የሚጠጋ አፕሊኬሽኖች ናቸው እዚህ ውስጥ ያሉት። ቀጥታ እነዚህን ጠቅላላ አንድ ሁለት ሶስት አራት ገጽ ላይ የምናያቸውን አፕሊኬሽን እንዴት በአንዴ እንደሚያመጣለን አሁን አብረን እናየዋለን ማለት ነው። ግራቪቲን ኦኬ ከፈትኩት። ይሄ ማስታወቂያ ነው እንደምታዩት። ኤክስ አለች እዚህ ጋር፣ ወይ ባክ ታደርጉታላችሁ። እንደዚህ ይመጣልናል ጓደኞቼ። በጣም ረቀቅ ያለና ዘና ያደርጋል። በነገራችን ላይ ተመችቶኛል፣ እንደሚመቻችሁ ተስፋ አደርጋለሁ። ኦኬ ጓደኞቼ አሁን እዚህ ጋር እንደምታዩት ማን አለው። ኦኬ ያደርገዋለሁ። ይኸው እንደምታዩት ጓደኞቼ ወደ 130 አርብ ወደ 130 ሜቢ 140 130 የሚጠጉ አፕሊኬሽኖችን እንደዚህ ደርድሮ ያመጣልናል ማለት ነው ጓደኞቼ። በጣም ነው በጣም የተመቸኝ እኔ። ሲምፕል ነው በጣም በቃ። ይኸው ወደ ግራ ወደ ቀኝ ሳዞረውም ራሱ እንደዚህ ያስተካክላቸዋል ማለት ነው። ይኸው እንደምታዩት ኦኬ። ከእነዚህ ውስጥ አሁን እስኪ እንዴት ነው መርጠን የራሳችንን አፕ የምንፈልገውን መጠቀም የምንችለው ካላችሁ፣ ሲምፕል ነው በጣም ይሄን ለመጠቀም የራሳችንን በጣም ሲምፕል ነው ማለት ነው። ይኸው እንደዚህ በአንድ ንኪት ራሱ ሊሰራ ይችላል። እንደዚህም ከውስጥ መርጠን ማለት ነው ጓደኞቼ። ይኸው እንደምታዩት ፌስቡክ ነካሁት፣ ፌስቡክን ከፈተልኝ ማለት ነው። ኦኬ ጓደኞቼ ቀጥታ አሁን ሌላም አሳያችኋለሁ እዚሁ ላይ። ኦኬ ማኑን ተጫንኩት፣ ኦኬ ያደረገልኝ። ሲምፕል አሁን ከዚህ ውስጥ መምረጥ ራሱ የሆነ እንትን ቢያዳግተን ቀጥታ ሴቲንግ አለች እዚህ ጋር፣ ሰርች ማድረጊያው አለች እንደምታዩት፣ እቺ ሰርች ማድረጊያ ናት። እሷን እጫናት አለው። አሁን ማንም ፈለግኩ ቪዲዮ ፈለግኩ ቪዲዮ ብዬ ጽፋለሁ። ይኸው እንደምታዩት ቪዲዮ ይወርዱልኛል። በቪዲዮዎች ኤፍቢ ዳውንሎደር አለ፣ ኤዲተር አለ፣ ቪዲዮ አለ፣ ያው ኮንቨርተሩ አለ ማለት ነው። ቪዲዮ ብዬ ከጻፍኩኝ አሁን ሴቲንግ ብዬ ልጻፍ። ይኸው እንደምታዩት ሴቲንግ መጣች እቺ ራሷ ማለት ነው። ያው እንደ ኳስ ያው አላር ወደ ላይ ስትስቧት ወደ ላይ ትሳባለች ማለት ነው እሷ ራሷ። ኦኬ አሁን እንደምታዩት ይኸው ትሳባለች ወደ ላይ ስትስቧት። እና በነገራችን ላይ በጣም ነው የሚመቻችሁ፣ አሪፍ አፕ ነው። እኔ ተመችቶኛል። በነገራችን ላይ ያው እንደምታዩት እንደዚህ በቃ ሁሉ አፕሊኬሽናችንን እንደዚህ ይደራደርላል። አያችሁት? የፈለግነውን ደግሞ ሴቲንግ ተጭነን እናደርገዋለን ማለት ነው። ኦኬ ለጊዜው እንደዚህ እንደፈለግን ተጠቅመን ወደ ራሳችን ወደ ሳምሰንግም ህዋዊም ሆነ ኤልጂም ሆነ ኤችቲሲ ወደ ስልካችን ኤክስፒሪያንስ ለመመለስ ምን ማድረግ አለብን? ቀላል ነው፣ ሲምፕል ነው። ይሄን ለመቀየር ቀጥታ ሰርች ላይ እንመጣለን፣ ሴቲንግ ብለን እንጽፋለን። ይኸው ሴቲንጓ መጣች። ይኸው እንደምታዩት ሴቲንጓ መጣች። እሷን እጫናታለሁ። ኦኬ ይሄው እንደምታዩት እዚህ ጋር አፕ የሚላለ ሴቲንግ ውስጥ አፕ የሚላለ አፕስ ነካሁት። ያው እንደነገርኳቸው አፕሊኬሽኖቹ ብዙ ስለሆኑ ነው እንደዚህ የሚቆየው። ኦኬ መጣልን። አሁን ቀጥታ ወደዛው ማን ነው የምንፈልገው? አሁን እዚህ ግራቪቲ ነው የምንፈልገው ማለት ነው። ግራቪቲ እንፈልገዋለን። ያው አፕሊኬሽኖቹ እንደምታያቸው ብዙ ናቸው። ግራቪቲ ነው መጣልን። ግራቪቲ ላውንቸርስ እሱን ለመቀየር ነው። ይሄ አሁን እጫነዋለሁ። ይኸው እንደምታዩት አንስቴል ፎርስ ስቶፕ የሚላለ። በነገራችን ላይ አንስቴል ያው አልፈልገውም ብላችሁ
ድሌት ማድረጊያ ነው። ፎርስ ስቶፕ ደግሞ ያሉትን ዳታዎች ሪሴት ሊያደርግባችሁ ይችላል። አትጫኑት፣ እሱም ያስፈልግበት ታይም ሊመጣ ይችላል። ኦኬ፣ ሆም ስክሪን ወደ ታች ወርዳችሁ እንደዚህ ሆም ስክሪን ይላል እዚህ ጋር፣ እሱን ትጫኑታላችሁ። ቀጥታ ማንንም እንጠቀመው አሁን Samsung Experience የሚለውን እንጠቀማለሁ። ይሄው እንደምታዩት ይሄንን Samsung Experience የሚለውን ተጫንኩት። ኦኬ፣ አሁን ምንም አደረገው ወደ ኋላ ባክ መለሳለሁ። ያው ራሱ ይከፍታል ማለት ነው። በነገራችን ላይ በጣም ይመቻችኋል፣ በጣም አሪፍ አፕ ነው። እኔ ተመችቶኛል፣ ተወዱታላችሁ። ያው አመጣለን የራሳችንን እንደቀደመው መቀየር እንችላለን። በነገራችን ላይ እኔ ተመችቶኛል፣ አሪፍ አፕ ነው። ይህ ጅዳ ፎር ኢትዮ ነው ጓደኞቼ። ከተመቻችሁ ቪዲዮ ላይኳን ግጫት፣ አስተያየት ካላችሁ በኮመንት አሳውቁን። እናመሰግናለን። በሰላም እስክንገናኝ ሰላም ጊዜውንላችሁ።